ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው መልካም የሆነን ዜና ይዤላችሁ መጥቻለሁ። የዛሬው መልካም ዜና ደግሞ የሚያተኩረው በዘማሪ ፓስተር ተከስተ ጌትነትና በዘማሪ ፓስተር እንዳለ ወልደ ጊዮርጊስ ዙሪያ ይሆናል። አብራችሁኝ ሁኑ። በመድራችን እግዚአብሔር ቀብቶ ለወንጌል ሥራ ያስነሳቸው በቁጥር ልንሰፍራቸው የማንችለው በርካታ የእግዚአብሔር አገልጋዮች አሉ። እግዚአብሔርን ማገልገል የዕለት ተዕለት እንቅስቃሴያቸው የሆነ መልካም ስሙን መጥራት ከአንደበታቸው የማይጠፋ ብዙ የጌታ አገልጋዮች በመድራችን ላይ ተነስተዋል። እግዚአብሔርን ማገልገል መታደል መሆኑ የገባቸው ኑሯቸውን፣ ሕይወታቸውን፣ ጊዜያቸውን ሁሉ ለጌታ ሰውተው እያገለገሉ ያሉና የእግዚአብሔር ቃልን ሳይበረዝ ወደኛ የሚያመጡ ሲገኙ ደግሞ በአገልግሎታቸው መባረክ የኛ ፈንታ ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት ደግሞ ሁለት የእግዚአብሔር አገልጋዮችን ነው። ዘማሪ ፓስተር ተከስተ ጌትነትና ዘማሪ ፓስተር እንዳለ ወልደ ጊዮርጊስ። እነዚህ ሁለት የተወደዱ ዘማሪዎች በሚዘምሩት ዝማሬና በሚያስተምሩት የእግዚአብሔር ቃል የብዙ ሰዎች ታሪክ ተቀይሯል። ለብዙ ሰዎችም መጽናናት ሆነዋል። ያጓራ ጠላት ያብዛ ቀረርቶ ከሰራው ወጥመድ ማምለጤን አይቶ ከቶ አላቆምም መዘመር መምለክ ላዳነኝ ጌታ ፊቱ መንበርከክ ሌባው ቀርቶታል በከንቱ ዛቻ ማምለጤን አይቶ መናደድ ብቻ መናደድ ብቻ መናደድ ብቻ መናደድ ብቻ የማያቋርጥ ምስጋና የማያቋርጥ ዝማሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ የማያቋርጥ ምስጋና የማያቋርጥ ዝማሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ ይኸው መጣው ጨምሬ ምስጋና ለጌታ ምስጋና ለጌታ እልልታ ለጌታ እልልታ ለጌታ ምስጋና ለጌታ ምስጋና ለጌታ እልልታ ለጌታ እልልታ ለጌታ። ከልጅነታችን ጀምሮ በእነዚህ ሁለት እንቁ አገልጋዮች አገልግሎት ስንገለገልን የኖርም ቢሆንም ዛሬ ደግሞ ሶሻል ሚዲያውን ለጌታ በመዋጀት በየቤታችን ተቀምጠን በአገልግሎታቸው እንድንባረክ በፌስቡክ ላይቭ በተጠናከረ መልኩ ጥርት ያለውን የእግዚአብሔርን ቃል ሊያስተምሩን በዝማሬ ሊያገለግሉን እንደሆነም አስታውቀዋል። ዘማሪ ፓስተር ተከስተ ጌትነት ምንም እንኳን ከዚህ በፊት ይጠቀምበት የነበረው ከ110,000 በላይ ተከታይ የነበረው የፌስቡክ ፔጅ ፓስዋርድ ጠፍቶበት ለበርካታ ጊዜያት ሳይጠቀምበት የቆየ ቢሆንም ከዚህ በኋላ በዚህ ከ110,000 በላይ ተከታይ ባለው ፔጅ እንደገና ማገልገል እንደጀመረ እንዲህ ሲል በፌስቡክ ገጹ ላይ አስነብቧል። ሻሎም የአባቴ ብሩካን የአገሬ ልጆች፣ ይሄ የኔ የፌስቡክ ፔጅ ነው። ላለፉት ጥቂት ወራት በአንዳንድ ምክንያት መጠቀም አቁሜ ነበር። ከዚህ በኋላ ጠቃሚ የሆኑ መልእክቶችና መዝሙሮችን ማጋራት እቀጥላለሁ። እንደተለመደው ሼር እና ላይክ በማድረግ ለብዙዎች እንዲደርስ አድርጉ። ተወዳጆች ብሩካን ናችሁ። በዚህ አጋጣሚ ከዚህ በኋላ ፓስተር ተከስተ ጌትነት ላይቭ እየገባ የሚያገለግልበትን የፌስቡክ አካውንት ለማታውቁና ማወቅ ለምትፈልጉ በስክሪኑ ላይ እንደምታዩት ከ110,000 ሰው በላይ ላይክ ያደረገው የሱ ምስል ያለበት ሲሆን ይህንን ፌስቡክ ላይክ በማድረግ እሱ የሚለቃቸውን አገልግሎቶች መከታተል ትችላላችሁ። በዩቲዩብ መገልገል ለምትፈልጉ ደግሞ በምስሉ ላይ እንደምትመለከቱት ፓስተር ተከስተ ጌትነት የሚል የፓስተር ተከስተ ፎቶ ያለበት የዩቲዩብ አካውንት አለው። ይህንን ዩቲዩብ ሰብስክራይብ በማድረግ ፓስተር ተከስተ የሚለቃቸውን ቪዲዮዎች ማግኘት ትችላላችሁ። ሰላም ለእናንተ ይሁን። የተወደዳችሁ እህቶቼና ወንድሞቼ እንደምን አላችሁ? እግዚአብሔር አምላክ
ዘመናችሁን ይባርክ። የተወደዳችሁ እህቶቼና ወንድሞቼ በዚሁ የእንዳለ ወልደ ጊዮርጊስ ላይክ ፔጅ ማለት ነው ወንጌል እንስራ በሚል ርዕስ ጌታ ቢፈቅድና ብንኖር ከዚህ በኋላ በጠንካራ ሁኔታ መልእክቶቼን ወደ እናንተ አድርሳለሁ። ላይቭ ገብተህ ካላሳየህን የሚል አንዳንዶች ጥያቄ ያቀረቡት ነገር አለ። እንግዲህ ይሄው እኔ ወንድማችሁ እንዳለ ነኝ። ይሄንን ሶሻል ሚዲያ በተቻለ መጠን እንጠቀመው፣ ለወንጌል እንጠቀምበት። አጓጉል ለሆኑ እግዚአብሔር ለማይከብርባቸው ነገሮች ይሄን ከምናደርግ ለወንጌል እንጠቀምበት፣ ወንጌል እንስራበት ፈልጌ ነው ብቅ ያልኩት። በተቻላችሁ መጠን ቅንነት ለሞላበት ለእግዚአብሔር መንግስት ስራ ከኔ ጋር አብራችሁ እንድታገለግሉበት በጌታ ፍቅር ጠይቃለሁኝ። እግዚአብሔር ዘመናችሁን ይባርክ። አብራችሁኝ ወንጌል ስሩ። ሌላ ምንም አይነት አላማ የለኝም። አምላክ እግዚአብሔር በነገር ሁሉ ከናንተ ጋር ይሁን። በምንችለው መጠን ሚዲያውን ጌታችን ኢየሱስ ክርስቶስ ለሰጠው ከፀሐይ መውጫ እስከ መግቢያው ድረስ ለላከው ለዚህ ለታመነው ወንጌል ለማይለወጠው ወንጌል እንጠቀምበታለን። ሌሎች የዳቢሎስ ልኡካን እግዚአብሔር አምላክ ለማይከብርበት ነገር እየተጠቀሙበት ነው። እኛ ግን እንዋጀዋለን። ክብር ለኢየሱስ ይሁን። አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ አምላክ ይባርካችሁ። በቪዲዮው ላይ እንደሰማነው ፓስተር እንዳለ ወልደ ጊዮርጊስም የሶሻል ሚዲያውን ለመዋጀት ተነስቷል። ስለዚህ ፓስተር እንዳለ ወልደ ጊዮርጊስ የሚያገለግልበትን የፌስቡክ ትክክለኛውን ላይክ ፔጅ ለማታውቁ ደግሞ በምስሉ ላይ እንደምታዩት ከ27000 ሰዎች በላይ ላይክ ያደረጉትና የፓስተር እንዳለ ወልደ ጊዮርጊስ ምስል ያለበት ትክክለኛው የሱ ፔጅ እንደሆነ አረጋግጥላችኋለሁ። በዚህ ፌስቡክ ፔጅ ላይ ላይቭ እየገባ ያስተምራል፣ ይዘምራል። ተከታተሉት። የፓስተር እንዳለ ወልደ ጊዮርጊስን አገልግሎት በዩቲዩብ ለምትከታተሉ ደግሞ በምስሉ ላይ እንደምታዩት የፓስተር እንዳለ ወልደ ጊዮርጊስ የፎቶ ምስል ያለበትና ፓስተር እንዳለ ወልደ ጊዮርጊስ ሚኒስትሪ የሚል ከ8000 በላይ ሰብስክራይበርስ ያለው የዩቲዩብ አካውንት ነው። ይህንን ትክክለኛውን የዩቲዩብ አካውንት ሰብስክራይብ በማድረግ ፓስተር እንዳለ ወልደ ጊዮርጊስ የሚለቃቸውን በርካታ የቪዲዮ አገልግሎት ማግኘት ትችላላችሁ። በጣም የምንወደውና የምናከብረው ወጣቱ አገልጋይ ዘማሪ አቤል ሻውል የመጀመሪያ የሆነውን ሰማኝ የተሰኘውን የመዝሙር አልበም መልቀቁ ይታወሳል። በርካታ ሰዎች ይህንን የተወደደ ዝማሬ ለመስማትና ለመባረክ እንዴት ማግኘት እንደሚቻል ይጠይቃሉ። የዘማሪ አቤል ሻውል ሰማኝ የተሰኘውን አልበም በስፖቲፋይ፣ አይቲዩንስ፣ አማዞን፣ ኢንስታግራም እና የመሳሰሉ የመገበያያ መንገዶች ላይ ማግኘት የምትችሉ ሲሆን ይህንን መዝሙር ከላይ በተጠቀሱት መንገዶች በመግዛት እንድትባረኩበት መጠቆም እወዳለሁ። ዘማሪ አቤል ሻውል የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን አገልጋይ ነው። ኦሪጂናሉን በመግዛት የአገልግሎቱ ደጋፊ እንድንሆን ለመጠቆም እወዳለሁ። እንግዲህ ከዜናዎቹ ጋር አብሬያችሁ የቆየሁት እኔ አሹ ዊነር ነበርኩኝ። አንድ ጥቆማን ጠቁሚያችሁ ልጨርስ። ባለፈው በውይይታችን መሰረት በዘመናችን በቤተ ክርስቲያናችን ያለው የሚዲያ አጠቃቀም ዙሪያ በርካቶቻችሁ እየደወላችሁ መሳተፋችሁ ይታወሳል። ያ ውይይት አላለቀም። በቀጣይ ሰፋ አድርገን በሰፊው እንወያይበታለን። ሁላችሁም እየደወላችሁም እንድትሳተፉ ጥሬን ማቅረብ እፈልጋለሁ። በሚቀጥለው የምናደርገው በፌስቡክ የተለያዩ ሰዎችን በመጋበዝ በዚህ በሚዲያ አጠቃቀም ዙሪያ ትንተናም እንዲሰጡና እናንተም ለምታነሱት ጥያቄዎች ከኔ ጎን ለጎን ሌሎች ሰዎችም መልስ እንዲሰጡበት ለማድረግም እያሰብኩ እገኛለሁ። ስለዚህ በፌስቡክ በማደርገው በአሁኑ ዘንድ ባለው የቤተ ክርስቲያን የሚዲያ አጠቃቀም ዙሪያ ብዙ ሐሳቦችን እያነሳን እንወያያለን። በውይይቱም በሰፊው እንደምትሳተፉ ተስፋ አደርጋለሁ። ለዛሬ ግን ወደ እናንተ ይዤላችሁ የመጣሁት ይህን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሐሳብ አስተያየቶቻችሁን በኮመንት ላይ አስቀምጡልኝ፣ በዛም ምላሽ እሰጣለሁ ማለት ነው።
አብራችሁኝ ስለነበራችሁ ተባረኩ። መልካም ጊዜ